በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጉልበቴ ወድሃለሁ ባንተም መካለው። አቤቱ ጉልበቴ ወድሃለሁ ባንተም መካለው። አምባዬ አለቴ መድኃኔዓለም የሕይወቴ ሰላም። አምባዬ አለቴ መድኃኔዓለም የሕይወቴ ሰላም። አቤቱ ጉልበቴ ሆይ ወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ። መዝሙር 17 ከቁጥር 1 እስከ 3 የርኅራኄ አባት የደግነት ባለቤት የይቅርታ አምላክ ቸሩ መድኃኔዓለም ሁላችንንም በሕይወት በጤና ጠብቆ ዳግም ይችን ቀን እንድናያት ስለረዳን ዳግም አሁንም የንስሐ ዕድሜ ሰጥቶ ወደ እሱ እንመለስ ዘንድ ቸርነቱን ስላበዛልን ለእሱ የሚገባው ምስጋና ነውና፣ አለቴ አምባዬ፣ የምተማመንብ ረዳቴ፣ መታመኛዬ አንተ ነህና ክብርና ምስጋና ላንተ ይገባሃል እያልን ነው። እኛም እንደ ወትሮ መርሃ ግብራችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚደርሰንን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ለዛሬም የምንጀምረው 2017ን ከተቀበልን እንግዲህ 6 ቀናት አልፈዋል። እግዚአብሔር አምላካችን አሁንም ምሕረትና ፍቅሩን አብዝቶልን ይኸው ሳናስበው ቀናቱ እንደዚህ እንኳን እየበረረ ነውና ወደ ልባችን ተመልሰን እሱን የምናውቅበትን ፍቅሩን የምናስብበትን በቀሪው ዘመናችን ከእሱ ጋር ተመላልሰን ያችን ለእኛ ያዘጋጃትን መንግስቱን የምንወርስበትን መልካም ስራ እንድንሰራ እየተማጸን ነው። ለዛሬም በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ስንመላለስ ልንሰማው ሰምተንም ደግሞ በልባችን አሳድሮልን ልንጸናናበት የሚያስፈልገውን ቀጣይ መልእክታችንን ይዘን ተመለስን። በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን አሁንም አምላካችን ክብርና ምስጋና ለገናና ስሙ ይሁን። እምብርሃን አዛኝት እናቱም ጣዕሟ፣ ፍቅሯ፣ ረዴቷ፣ በረከቷ አልተለየንምና የቀደመ ቃል ኪዳኗ ልጄ ወዳጄ የሚለው የእሱን ልብ ያራራው የእናትነት ፍቅሯ አልተለየንምና ስሟ የከበረ የተመሰገነ ይሁን። ቃል የገባላቸው የቅዱሳኑ ሁሉ በረከታቸው ጸሎታቸው እንዳይለየን እየተማጸን ለዛሬ በማስታወሻነት ወደ እናንተ ከዚህን ቀደም አድርሰ ነው የነበረውን ሁለተኛውን ክፍል ይዘን ተመልሰናል። በተለይ በመንፈስ ለደከምንባቸው በርካታ ጉዳዮቻችን ጽናት የሆነን ዘንድ ብርታት የሆነን ዘንድ እሱ የፈቀደልንን ሌሎች ከዚሁ ጋር የተያያዙ መርሃ ግብሮቻችንን ነው እንደ ማስታወሻ አድርገን ወደ እናንተ የምናደርሰው። እንግዲህ አምላካችን ለዛሬም የሚያስተምረን በርካታ ቁም ነገሮች ይኖራሉ። ምናልባት እንደው ለማስታወስ ያህል በመንፈስ ለደከምንባቸው በልባችን እሱ አምላካችን ዳግም እንድናስታውሳቸውና እንድንኖርባቸው የሚያስፈልጉ በተለይ የዲያብሎስ ውጊያዎች ከተባለው መጽሐፍ የዛሬ 5-6 ዓመት በፊት ወደ እናንተ ያደረስነው መርሃ ግብር ነበርና እያንዳንዱ ሰፊ ርዕሶች አሉት። ግን እኛ ለዛሬ ቀንጨብ አድርገን ከዚህን ቀደም አድርሰነው ከነበረው ለእናንተ ለሁላችንም ህይወት የሆነን ዘንድ የምንከታተለውን ነው። ምናልባት በክፍል አንድ ስለ ሀሳብ ውጊያ አንስተናል። የራስ ውጊያ፣ የተሳሳተ ራስ ወዳድነት ምንድን ነው? በመንፈስ ባዶ የሆንባቸው እሱ አምላካችን ግን በጽናት እንድንኖር የሚያስፈልገን ምን ምን ጉዳዮች እንደሆኑ የነገረንን፣ እንዲሁም ደግሞ የምንረሳቸው ነገሮችም አሉ። እነዚያ የምንረሳቸው ነገሮች ምንድን ናቸው? እግዚአብሔር ደግሞ ያስታውሰናል በተለያየ መልኩ እንደሚያስታውሰንም እነዚህን ጉዳዮች ከጥቂት ሳምንታት በፊት አይተን ነበር። ምናልባት ከቀናት በፊት በክፍል አንድ አይተን ነበረ። ለዛሬ ደግሞ ጥርጥርና ፍርሃትን በተመለከተ ይህንኑ ሰፋ አድርገን ከዚህን ቀደም ያደረስናችሁን ለማስታወሻ እንዲሆን ቀንጨብ አድርገን በመንፈስ ለደከምንበት ነገር ብርታት የሆነን ዘንድ የተለየ ዓመት እግዚአብሔርን የምናመልክበት እሱ የወደደው የፈቀደውን ዘመን እንዲሰጠን በመንፈስ እንድንበረታ የሚያሳስቡን ስለሆኑ እንዲህ በድጋሚ ለማስታወስ እንሞክራለን። ጥርጥርና ጉዳቶቹ። ጥርጥር የእምነትና የጽናት ጉድለት ነው። ይህ በመሆኑም መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አንተ እምነት የጎደለህ ስለምን ተጠራጠርክ ብሎታል ማቴዎስ 14። ጥርጥር ያለ መጽናት ግልጽ ያልሆነ ራእይና ያለማመን ደረጃ ነው። ጥርጥር ለህሊናና ለልብ ሲኦል ነው። ጥርጥር ወደ ሰው በቀላሉ ሊገባ ይችላል፣ ከዚያ ሰው ግን በቀላሉ አይወጣም። ከዚህ በተጨማሪ ጥርጥር በመጨረሻ ሲገለጥ ድብቅ ውጤት ትቶ ሊያልፍ ይችላል። ጥርጥር የሰውን ሰላምና መደላደል ያሳጣል። ተአምር በጥርጥር ምክንያት አይገለጥም። ይሁን እንጂ እምነት ላላቸው ነገር ግን ተራ ለሚባሉ ሰዎች ይከሰታል።
ጥርጥር ዘላቂ ከሆነ ወደ በሽታነት ወይም ወደ ተወሳሰቡ መጥፎ ውጤቶች ሊለወጥ ይችላል። ጥርጥር ነርቭን በማጥቃት ወደ ግራ መጋባትና ወደ በዛ ሐሳብ ከመምራቱም በላይ እንቅልፍ ይከለክላል። ከዚህ በተጨማሪ ውጤቱ ወደ ማመንታት፣ ወደ ይሉኝታና በነገሮች ላይ ወደ አለመወሰን ያደርሳል። የጥርጥር አይነቶች በርካታ ናቸው። እኛ ሁለቱም ብቻ ነው የምናየው። የመጀመሪያው እግዚአብሔርን መጠራጠር። ጥርጥሩ በእግዚአብሔር ህልውና ላይ ሊሆን ይችላል። ይህ በአንድ ወቅት በዲያብሎስ የተጠነሰሰ ረቂቅ ውጊያ ነው። ውጊያው በሰው ህይወት ውስጥ ጣልቃ የሚገባ ውጊያ ነው። ይህ የሚመጣውም በዚህ ዙሪያ የተጻፉ መጽሐፍትን ከማንበብ፣ እግዚአብሔር የለም ብለው ከሚያምኑ ሰዎች ጋር ከመወዳጀትና ከህሊና በላይ በሆኑ ጉዳዮች ላይ ከመወያየት ነው። እንዲህ አይነቱ ውጊያ ከተለያዩ የፍልስፍናና የሳይንስ የምርምር መስኮች ወይም ስለ ህዋና አፈጣጠሩ ከተጻፈ ታሪክ ሊመጣ ይችላል። ወይም ደግሞ ታዋቂ ለመሆን ፈልገው ሰዎችን ከሚቃወሙ ሰዎች ይህ ውጊያ ሊመጣ ይችላል። ምናልባት ጥርጥር የእግዚአብሔርን ህልውና ከመጠራጠር ላይነሳ ይችላል። ይሁን እንጂ እርዳታውንና ጥበቃውን፣ ፍቅሩንና ቃል ኪዳኑን ወይም የጸሎትን ጥቅም ተንተርሶ ሊነሳ ይችላል። እግዚአብሔር ያዕቆብን ለመባረክ የገባውን ቃል ኪዳን ርብቃ ስለተጠራጠረች ይስሐቅን ለማታለል ሰው ሰውኛውን የማታለል ዘዴ ተጠቅማለች። ዘፍጥረት 27 አባታችን አብርሃምም እግዚአብሔር ዘርህን እንደ ምድር አሸዋና እንደ ሰማይ ከዋክብት አበዛዋለሁ ብሎ የገባለትን ቃል ኪዳን ስለተጠራጠረ ሰው ሰውኛ ጠባዩን ገልጧል። ዘፍጥረት 16 እንግዲህ ሌላው ዶግማን መጠራጠር፣ ባልንጀሮችን መጠራጠር፣ ሰዎችን መጠራጠር የሚሉ አሉ። እኛ ግን የምናየው ቅድስናን መጠራጠር የሚለው ነው። እግዚአብሔርን መጠራጠር ከሚለው አስከትለን አንድ ሰው የጾም አስፈላጊነቱ ምኑ ላይ ነው? የስጋ ቅድስና ምን ዋጋ አለው? የመቆጠብ ጥቅም ምን ይፈይዳል? የድንግልና ጥቅሙስ ምንድን ነው? እግዚአብሔር ከእኛ ጸሎትን ሳይጠባበቅ የሚያድነን ከሆነ ጸሎት ማድረሱ ጥቅሙ ምኑ ላይ ነው? በማለት በጥርጥር ሊሞላችሁ ይችላል። እንዲህ አይነቱ ሰው የቅድስና ጥቅሞች ምንድን ናቸው? ተራ ተግባራት ወይም ህግጋት ናቸው እኮ ሰው ደግሞ በህግ አይጸድቅም ብሎ እስከ መናገር ሊደርስ ይችላል። ከዚህ በተጨማሪ እስካመንክ ድረስ የወደድከውን ማድረግ ስለምትችል ምንም አይነት ቅጣት አይደርስብህም፣ ሌላው ቢቀር 7 ጊዜ ብትወድቅ እንኳ 7 ጊዜ ልትነሳ ትችላለህ በማለት ይናገራል። ጥርጥር የቱ ተፈቅዷል፣ የትኛውስ ተከልክሏል እስከሚለው መሰረተ ሀሳብና ሞራል ድረስ ዘልቆ በመግባት ሊንሰራፋ ይችላል። ጥርጥር ዘመናዊ የፈጠራ ግኝቶችን ማለትም እንደ ቴሌቪዥን፣ ሬዲዮ፣ ሲኒማና ሙዚቃን አስመልክቶ ተፈቅደዋል ወይስ ተከልክለዋል በማለት ሊያጠራጥር ይችላል። በህብረተሰቡ መካከል እንግዳና አዲስ የሆኑ ነገሮችን ማለትም እንደ እርግዝና መከላከያንና ከማህፀን ውጪ ተረግዘው የሚወልዱ ልጆችን በማስመልከት ጥርጥር ሊያመጣ ይችላል። እንዲህ ያሉት ነገሮች እንደ መንፈስ፣ እንደ መረዳትና እንደ ጥናት ጥልቀት እንጂ እንደ ፊደል ባይሆኑ መልካም ነው። ለምሳሌ ሲኒማ ሊፈቀድም ሆነ ሊከለከል የሚገባው ከሚሰጠው ጥቅምና ጉዳት አንጻር ተመዝኖ ነው። ቴሌቪዥንን፣ ራዲዮንን፣ ቪዲዮን፣ ሙዚቃንና ተውኔትን አስመልክቶ ተመሳሳይ ነገር ሊነገር ይችላል። እነርሱን የምንጠቀምባቸው ለበጎ ነው ወይስ ለክፉ ብሎ መጠየቅ ብልህነት ነው። ሌላው የምናየው መጠራጠር ራስን መጠራጠር የሚለው ነው። አንዳንድ ጊዜ ሰው ራሱን ስለሚጠራጠር በራሱ አይተማመንም። ከዚህ በተጨማሪ በአቅሙና በችሎታው አይተማመንም። ለዚህ ምሳሌ የሚሆነን ጥሩ ውጤት ለማምጣት የሚጠራጠር ወይም በቂ የፈተና ሰዓት የለኝም ብሎ የሚጠራጠር ተማሪ ነው። ትክክል ይሁን ስህተት፣ የገዛ ጠባዩን የሚጠራጠር ሰው ራሱን ይጠረጥራል። በህብረተሰቡ ዘንድ መወደዱን ወይም መጠላቱን የሚጠራጠርም ራሱን ይጠራጠራል። ራስን መጠራጠር የታየው በልጆች ላይ ከሆነ ልጁን በማወደስና በማበረታታት በራሱ እንዲተማመን ማድረግ ያስፈልጋል። ጭካኔና ቁጣ የተሞላበት አያያዝ ሰው ራሱን ይጠራጠር ዘንድ ይመሩታል። ሌላው ቢቀር ያደጉ ልጆችም ማበረታቻና በጎ ቃላትን ይፈልጋሉ። ሲታመሙ ወይም ሲጨነቁ ወይም ችግር ሲገጥማቸው ወይም በፈተና ተስፋ ቆርጠው እንዳይወድቁ ወይም ምንም ዋጋ የለኝም ጠፍቻለሁ በሚሉበት ጊዜ ሊያጽናኗቸውና ሊያስደስቷቸው የሚችሉ ቃላትን ይፈልጋሉ። ሰው የሚጠብቀውን እድል ፈንታ ይጠራጠራል። በመሆኑም ለእርሱ የሚበጀውን ወይም ትክክል የሆነውን በሚያሳውቀው በኑሮ ዘዴው ላይ ይጠራጠራል። የሚበጀው ትዳር ወይስ ድንግልና? የምንኩስና ህይወት ወይስ የአገልግሎት ህይወት? በዚህኛው መንገድ ይቆማል ወይስ አይቆምም? በምርጫው ይጸናል ወይስ ይጸጸታል? አንድ የሆነ ጥናት ወይም ስራ ለእርሱ ይመቸዋል ወይስ አይመቸውም? እነዚህ ሁሉ ተራ ጥያቄዎች ወይም ሰውን የሚያስጨንቁና ግራ የሚያጋቡ ጥርጥሮች ሆነው ይለወጣሉ። በመሆኑም ሰውየውን ወደ ጥርጥር ስለሚመሩት በራሱ የማይወስን ሰው ይሆናል።
እንዲህ አይነቱ ሰው ምናልባት ለችግሩ ለሰዎች ቢያማክርም ብዙዎችን ሊያጠራጥር ይችላል። ጥርጥር አንዳንድ ሰዎች ጠቃሚ የመፍትሄ ሐሳብ ወይም የመፍትሄ ውሳኔ ሊያስተላልፉ ባሰቡበት ቀን በመንገዳቸው ላይ ድንቃራ ሆኖ ይቆማል። በዚህ ጊዜ መንገዳቸው ድንግዝግዝ ስለሚሆን በጥርጥር ፊት ግራ ተጋብተው ይቆማሉ። ግብን፣ ዘዴንና መንፈሳዊ ዓላማዎችን አስመልክቶ ጽናት ሊኖር ያስፈልጋል። ከዚህ በተጨማሪ የሰው ዕውቀት፣ ራስን በእውነት መመርመርና አመለካከቶችንና ችሎታዎችን ማመጣጥን ወሳኝ ነገሮች ናቸው። ኃይልን ከመጠርጠር በተቃራኒ ሐዋርያው ቅዱስ ጳውሎስ የሚያጽናኑ ቃላትን ተናግሯል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ፊልጵስዩስ ምዕራፍ 4 ቁጥር 13። የጥርጥር ምክንያቶችን በተመለከተ ውስጣዊ ወይም ከራስ የሚመጡ ወይም ውጫዊ ሊሆኑ ይችላሉ። ወደሚያጸና መፍትሄ ለመድረስ እንችል ዘንድ በእነዚህ ምክንያቶች ዙሪያ እንነጋገር የሚል መልእክት ያለው ነበረ። በጊዜው አድርሰን የነበረው አንድ ሁለቱን ብቻ ለማየት እንሞክር። የመጀመሪያው የጥርጥር ምክንያት ከራስ ጠባይ ነው። ለምሳሌ የአንድ ሰው ሰብዕና ያልተረጋጋ ወይም ውስብስብ ሲሆን በቀላሉ በጥርጥር ውስጥ ሊወድቅ ይችላል። ወይም ሊተማመን የሚችል ባለመሆኑ የአስተሳሰብ መንገዱ ወደ ጥርጥር ይመራዋል። አስተሳሰቡ ጠባብ ስለሚሆንም ከጥርጥር ሌላ ምንም የሚታየው ነገር አይኖርም። ሰፋ ያለ አስተሳሰብ ቢኖረው ግን ጥርጥሮቹ ይጠፋሉ። ሌላው የጥርጥር ምክንያት የዲያብሎስ ውጊያ ነው። ጥርጥር ከዲያብሎስ የሚቃጣ ጥንታዊ ውጊያ ነው። እርሱ የመጀመሪያ ወላጆቻችንን ወደ ተከለከለችው ዛፍ በጥርጥር መርቷቸዋል። የመብላታቸውን ውጤትም እንዲጠራጠሩ አድርጓቸዋል። ይህ ደግሞ እግዚአብሔር ያዘዛቸውን ትእዛዝ እንዲጠራጠሩ አድርጓቸዋል። መድኃኒታችን ኢየሱስ ክርስቶስን ዲያብሎስ በጥርጥር ሊዋጋው ቢሞክርም ስላልቻለው ወድቋል። በመስቀል ላይ እያለም እንዲህ ብሎታል፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ፣ ማቴዎስ 27። ዲያብሎስ ቅዱስ እንጦንስን በጥርጥር ከምንኩስና ለማራቅ ሞክሮ ነበረ። ሰው በሞቱ አፋፍ ላይ እያለ እንኳ ዲያብሎስ ወደ ቅጣት ሊያስገባው ስለሚፈልግ ጥርጥርን ያቀርብለታል። ዲያብሎስ ዓለሙን ሊያጠቃው የሚችለውን ጥርጥር ባለፉት በሺዎች በሚቆጠሩ ዓመታት ውስጥ ከማወቁም በላይ እንዴት በእነርሱ መዋጋት እንደሚችልም በሚገባ ያውቃል። ስለሆነም በሁሉም ነገር ላይ ጥርጣሬን ይተክላል። እርሱ እምነትን እንኳ ያጠራጥራል። ሌላውን ለማደናገር ከሌሎች ጋር ይወዳጃል፣ ሌላውን ደግሞ ያሳፍራል። ጥርጥር ከዲያብሎስ ብቻ ሳይሆን ከአካባቢም ይመጣል። እንግዲህ እነዚህ ሁሉ በጥርጥር ጉዳይ ላይ አይተናቸው የነበሩ አንዳንድ ሀሳቦች ነበሩ። ለማስታወስ ያህል ይኸው ይበቃናል። ሙሉውን በጊዜው ጊዜ ወደኋላ መለስ ብላችሁ ልናየው እንችላለን። ሌላው ፍርሃትን በተመለከተ እንደዚሁ ያየነው አንድ መርሐ ግብር ነበረ። እግዚአብሔር ከፈጠረው በኋላ አዳም ያለምንም ፍርሃት ከዱር አውሬዎች ጋር ይኖር ነበር። ከእግዚአብሔር ጋር የነበረው ግንኙነትም ከፍርሃት የተለየ ነበር። ኃጢአት ከሰራ በኋላ ግን በጣም ስለፈራ ራሱን በዛፎች መካከል ደብቆ እግዚአብሔርን እንዲህ ነበር ያለው፣ በገነት ድምፅህን ሰማሁ ራቁቴንም ስለሆንኩ ፈራሁ። ዘፍጥረት ምዕራፍ 3። ቃየን ወንድሙ አቤልን ከገደለው በኋላ የፍርሃት በሽታ እየጨመረ ስለመጣ ወደ ሽብር ተለውጧል። ቃየን ለእግዚአብሔር የተናገረው እንዲህ በማለት ነበረ፣ እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። ዘፍጥረት 4:14። ከዚህ በኋላ ፍርሃት የስነ ልቦና በሽታ ስለሆነ ወደ ሰው ተፈጥሮ ገባ። ከዚያም ለፍርሃት የተለያዩ ምክንያቶችና ውጤቶች ብቅ ብቅ ማለት ጀመሩ። ቀጥሎም ፍርሃት ዲያብሎስ የሰው ልጆችን የሚዋጋበት መንፈሳዊ ውጊያ ሆነ። ከዚህ በኋላም ፍርሃት፣ ስጋት፣ ድንጋጤ፣ ጭንቀትና ሽብር የሚባሉ የፍርሃት ደረጃዎች ወጡ። ሰው ከፍተኛ ፍርሃት ካደረበት ሕሊናውን መሳትና አልፎ ተርፎም ይሞት ጀመር። በፍርሃት ምክንያት ነርቮቹ መሽመድመድ፣ ሰውነቱ የሚንቀጠቀጥ ጀመር። ከፍርሃት አይነቶች ጋር እንግዲህ ያየናቸው አንዱ ቅዱስ ፍርሃት ነው። ይህ ፍርሃት በሚከተሉት የመጽሐፍ ቅዱስ ቃላት ተገልጧል። የጥበብ መጀመሪያ እግዚአብሔር መፍራት ነው። መዝሙር 110ና ምሳሌ 9። በእንግድነታችሁ ዘመን በፍርሃት ኑሩ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። መድኃኒታችን ኢየሱስ ክርስቶስም እንዲህ ብሏል፣ ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። ማቴዎስ ምዕራፍ 10 ቁጥር 28፣ ሉቃስ 12። እዚህ ላይ መድኃኒታችን ኢየሱስ ክርስቶስ ሁለት የፍርሃት አይነቶችን በፊታችን ገልጦልናል። እርሱም የሚያስፈልግ ፍርሃትና የተሳሳተ ፍርሃት ናቸው።
እግዚአብሔር መፍራት እርሱን ወደ ማክበርና ለርሱ ወደ መታዘዝ ያደርሰናል። ከዚህ በተጨማሪ ትዛዛቱን ለመጠበቅ እርሱን ለማፍቀርና በንስሐው ለመመራት ይጠቅመናል። ሌላው የምንፈራው የተፈጥሮ ፍርሃት የተባለው ነው። ይህንን አንድ የስነ ልቦና አዋቂ ፍርሃት በሶስት መንገዶች ሊገለጥ ይችላል በማለት የተናገረው ነው። እነርሱም በጨለማ፣ ባልታወቀ ነገርና በድንገተኛ እንቅስቃሴ ብሎ የገለጣቸው ናቸው። አሁን ደግሞ ትኩረት የምናደርገው ሞትን መፍራት የሚለው ነው። ብዙ ሰዎች መጎዳትን ስለሚፈሩ ሞትንና የሞትን ምክንያቶች ይፈራሉ። ሞትን የማይፈሩ ሰዎች ጥቂት ናቸው። የሞት ፍርሃት ግን በራሱ የማይታወቅ ፍርሃት ነው። ሰው ሞትን ቀደም ሲል አይቶት የማያውቀው ነገር ነው። ከሞት በኋላ ያለው ነገርም አይታወቅም። ሰው ሞትን የሚፈራው እንዴት እንደሚሞትና ነፍሱ እንዴት ከእርሱ ተለይታ እንደምትሄድ ስለማያውቅ ነው። እነዚህ ሁሉ ነገሮች ሰውን ያስፈሩታል። ከዚህ በተቃራኒ ከሞት በኋላ ባለ መዳረሻው እርግጠኛ የሆነ ሰው ግን ሞትን ይናፍቀዋል እንጂ አይፈራውም። በመሆኑም ሐዋርያው ቅዱስ ጳውሎስ እንዲህ በማለት ተናግሯል፣ ልሄድ ከክርስቶስ ጋርም ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ፊልጵስዩስ ምዕራፍ 1 ቁጥር 23 ከጌታችን ከኢየሱስ ክርስቶስ በስተቀኝ የተሰቀለው ወንበዴ እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ የሚለውን ቃል ኪዳን ከሰማ በኋላ ሉቃስ 23 ሞት እንዳላስፈራው ምንም ጥርጥር የለውም። ስምዖን አረጋዊውም ሞትን ስላልፈራ ጌታ እንዲያሰናብተው እንዲህ በማለት ጥያቄ አቅርቧል። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን ተመልክተዋልና። ሉቃስ ምዕራፍ 2 ቁጥር 29 ሞትን የሚፈራ ሰው ንስሐ ያልገባና ያልተዘጋጀ ከመሆኑም በላይ ይህን ዓለም የሚወድ ሰው ነው። ይህ ሁሉ የሚገልጠው ኃጢአትን ነው። ሞትን መፍራት ያለ ነገር ቢሆንም ወደ ፍርሃት የሚመሩት ምክንያቶች ግን ኃጢአት ናቸው። በትህትናቸው የሚታወቁ ቅዱሳን ራሳቸውን ኃጢአተኞች አድርገው ስለሚቆጥሩ ሞትን ይፈራሉ። ሞትን መፍራት ሰውን ለዚህ ያዘጋጀዋል ወይም ከዚህ ያርቀዋል። መንፈሳዊ ሰው በንስሐና በእግዚአብሔር ፍቅር ለሞት የተዘጋጀ ይሆናል። ስለሆነም ፍርሃት ከእርሱ ስለሚርቅ ሰላሙን ከእግዚአብሔር ያገኛል። ዲያብሎስ ግን ሞትን መፍራትን የሚያጠምደውን ሰው በተቃራኒው አቅጣጫ ለመጣል ይጠቀምበታል። እርሱ ሰለባውን ከሞት እንዲሸሽ ካደረገው በኋላ ስለ ሞት ምንም አይነት ወሬ እንዳያወራና ሞትን አስመልክተው የሚወሩ አስጨናቂ ወሬዎችን እንዳይሰማ ያደርገውና የሕይወትን አስደሳች ጎን ወደ እርሱ ያስገባል። ሁኔታቸው በአስጊ ሁኔታ ላይ ያለና ለሞት የቀረቡ የአንዳንድ የታመሙ ሰዎች ዘመዶችና ሐኪሞች በእነርሱ ፊት ሞት የተባለውን አስፈሪ ነገር ማንሳት አለመፈለጋቸው ያሳዝናል። ሕመማቸውን ሙሉ ለሙሉ ይረሱ ዘንድ ይዋሿቸዋል። በሚያስደስቱ ወሬዎች ያረጋጓቸዋል፣ ያዝናኗቸዋል፣ ያስቋቸዋልም። ይህን በማድረጋቸው የሞትን ፍርሃት ሊያቀሉላቸው ቢችሉም ሞት ግን ባልጠበቁት ሰዓት በመምጣት አንዳች ሳይዘጋጁ ይወስዳቸዋል። ዲያብሎስም መሞት ካልቀረ በቀረ ጊዜ በሚቻል ሁሉ ሕይወትን አስደስታት በማለት ሰለባውን ይፈታተነዋል። ነገ እንሞታለንና ይላል መጽሐፋችንም፣ ይህ ነገ እንሞታለንና እንብላና እንጠጣ የሚሉት የነሆድ አምላኩ አስተሳሰብ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32። እዚህ ላይ ሞትን መፍራት አንድ፣ መውጊያ ሞትን ማስወገድ ደግሞ ሌላ መውጊያ መሆኑን እንመለከታለን። ዲያብሎስ የሚዋጋው በሁለቱም መንገድ ነው። ሰውየው በመሞቱ እርግጠኛ መሆኑን ዲያብሎስ ሲያውቅ ንስሐ እንዳይገባና ራሱን እንዳያዘጋጅ ለመከላከል በሌላ አይነት ውጊያ ይዋጋዋል። ዲያብሎስ ሞትን መፍራት የሰውን ሕሊና የሚያሽመደምደው አድርጎ በማሳየት ሰውየው ለዘላለማዊነቱ ይዘጋጅ ዘንድ እንዳይችል እንዲህ ባለው ፍርሃት ውስጥ እንዲኖር ያደርገዋል። ይህ ሰው መራር ሞትን እስከነ ሕማሙ ሊያየው የሚችለው ብቸኛ ስዕል አድርጎ ያቀርብለታል። በዚህ ውስጥ ከህይወቱ ከሚወዳቸውና ከደስታዎቹ ጋር እንደሚያጣቸው ያሳየዋል። ተስፋ መቁረጥንና ህመምን በማሳየት ዘላለማዊነትንና ለዘላለማዊ ህይወት መዘጋጀትን እንዳያስብ ያደርገዋል። በሌላ መልኩ ዲያብሎስ ሞትን መፍራት ሰውን ወደ ክፉ ኃጢአቶች ለመወርወር የሚጠቀምባቸው አድርጎ ያቀርባቸዋል። ከእነዚህ የከፉ ኃጢአቶች መካከል እምነትን መካድ አንዱ ነው። እዚህ ላይ ሰማዕታት የተሻለ ህይወት ለመውረስና ከእግዚአብሔር ከመላእክቱና ከቅዱሳኑ ጋር ለመኖር ይናፍቁ ስለነበር ሞትን ይቀበሉ ዘንድ በጣም ይናፍቁ ነበር። የዘላለማዊነት ፍቅር ልብ ሞትን እንዳይፈራ ከመርዳቱም በላይ የዝግጁነት መንፈስን ያድላል። ስለ ዘላለማዊነት፣ ስለ ሰማያዊቷ ኢየሩሳሌም፣ ድንቅ ስለሆነው ትንሣኤና በመንፈስ ስለመኖር ተነጋገሩ። ከዚህ በተጨማሪ የእግዚአብሔር ልጆች ሊመሰጡባቸው የሚገቧቸው የተለያዩ ድንቅ ርዕሶች ላይ ተወያዩ። የእነዚህ ርዕሶች ተጽዕኖ ወደ ልባችሁ፣ ሀሳቦቻችሁና ስሜቶቻችሁ በጥልቀት ይግባ።
ሞትን የሚፈሩ ሰዎች ሁሉ ሞትን የሚያመጣውን በሽታ ይፈራሉ። በሽታን የሚፈራ ሰው ማመርቀዝን፣ ጥቃቅን ነፍሳትንና የሰውነትን ድካም ይፈራል። አንድ ሰው ራሱን ከነዚህ ምክንያቶች ለመጠበቅ የሚሞክረው ሁሉን እንዲጠራጠር በሚያደርገው በበዛ ፍርሃት ተከቦ ስለሚሆን ይህ በራሱ በሽታ ይሆንበታል። ዲያብሎስ የበሽታዎችን ፍርሃት በመጠቀም ሰውን ወደ ዓለማዊ ምቾት ይወረውረዋል። ስለሆነም ሰውነቱ እንዲያገግም በሚል ሰበብ ፕሮቲንነት ያላቸው ምግቦች እንዲበላ፣ እንዲጠጣ፣ የስፖርት እንቅስቃሴ እንዲያደርግ፣ እንዲዝናና፣ ችግር እንዳያስብ፣ ጥቂት እንዲሰራ፣ ጉልበቱ እንዲቆጥብ፣ ጥረቱንም እንዳያጎላ ይመክረዋል። ይህ ደግሞ ሰውየው ሊፈጽማቸው የሚገቡትን ጠቃሚ መንፈሳዊ ጉዳዮች እንዲዘነጋ ያደርገዋል። ከዚህ በተጨማሪ ለአገልግሎቱ ታማኝ ስለማይሆንም የታመሙትን መጠየቅ ይዘነጋል። ጤንነቱ ከማንኛውም መንፈሳዊ እንቅስቃሴ ይልቅ ለእርሱ ግቡ ይሆናል። ይህ ይሁን እንጂ ለሞት ብቸኛ ምክንያት የሚሆነው በሽታ ብቻ አይደለም። ለምሳሌ ወታደሮች በድፍረትና በወኔ ይሞታሉ። የሞት ፍርሃት ወደ ሰው ልብ ዘልቆ ከገባ ግን ድፍረቱንና ወኔውን ስለሚሰልበው ፈሪ ያደርገዋል፣ መንፈሱን ያዳክመዋል፣ በጎ የሆኑ ሰብዕናዎቹንም ያራቁትበታል። ይህን አስመልክቶ ቅዱስ አውግስጢን የተናገረው አባባል አለ። በውስጤ ምንም እንደማልፈራ ምንም እንደማልመኝ ሲታወቀኝ በዓለም ጫፍ ላይ እቀመጣለሁ ብሏል። ሌላው ከዚህ ከፍርሃት ጋር የምናየው ዲያብሎስን መፍራት ነው። ዲያብሎስን ስትፈራ፣ እርሱን ለመዋጋት ተስፋ ስትቆርጥ፣ ወይም እርሱን መቋቋም ሲያቅትህ እጅህን ለእርሱ ትሰጣለህ። በዚህ ጊዜ ስለፈራኸው ብቻ ይደሰታል። ራስህን በሁሉም የውጊያ አውድ ላይ ተሸናፊ አድርገህ ስለምትቆጥርም በርትታ አትታገለውም። ሐዋርያው ግን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በሰዎች ዙሪያ እየዞረ ስለሆነ ልናደርገው የሚገባንን ነገር የገለጸልን እንዲህ በማለት ነው። በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5። ዲያብሎስ የሚያስፈሩ ገጽታዎችን ጨምሮ ብዛት ባላቸው የተለያዩ ማስፈራሪያዎች እየተገለጠ ቅዱስ እንጦንስን ሲያስፈራራ ወይም ሊያስፈራራው ቢሞክርም አልተሳካለትም። አባ እንጦንስ በቅሪታ አጽም የተሞላ መቃብር ውስጥ ለማደር አልፈራም። ታላቁ አባ መቃርስም በተንተራሰው የራስ ቅል ውስጥ ያደሩ ርኩሳን መናፍስ ሲያናግሩት ምንም አልፈራቸውም። ቅዱሳን አባቶቻችን ዲያብሎስን ስላልፈሩት ድል አድርገውታል። በርኩሳን መናፍስት ላይ ለእነርሱ ኃይል የሰጠ እግዚአብሔር ለእኛም ኃይሉን ሰጥቶናል። መድኃኒታችን ኢየሱስ ክርስቶስ የተናገራቸው ቃላት በእውነት ምንኛ ድንቅ ናቸው። ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ፣ ሉቃስ 10:18። ስለዚህ ከሚዋጋ ኃይል የሚበልጥ መለኮታዊ ኃይል ስላለህ ርኩሳን መናፍስትን አትፍራቸው። ከዚህ በተጨማሪ በመጽሐፍ ቅዱስ ውስጥ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው የሚል ቃል ስለተጻፈ ዲያብሎስን አትፍሩት። አንደኛ ቆሮንቶስ ምዕራፍ 10:13። በጻድቁ ኢዮብ ታሪክ ውስጥ እንደምንመለከተው ያለ እግዚአብሔር ፈቃድ ሰይጣን ጫፍህን ሊነካ አይችልም። ዲያብሎስ እንዲፈትንህ እግዚአብሔር የሚፈቅድለት ባንተ ኃይል ድል በምታደርጋቸው ነገሮች ብቻ ነው። ስለዚህ ለዲያብሎስ ካለው የበለጠ ግምት አትስጠው። ልትፈራው በማይገባ መጠንም አትፍራው። አንተ ራስህን ዘብ ሆነ ጠብቅ እንጂ እርሱን አትፍራ። ሌሎች ከዚሁ ጋር የተያያዙ እንግዲህ በርካታ ምክንያቶች አሉ። በተለይ ያለ በቂ ምክንያት መፍራት የሚለውም አለ። ብዙዎች የሚፈሩት ያለምንም በቂ ምክንያት እንደሆነ፣ ለምሳሌ ትንሽ ልጅ በቤት ውስጥ ምንም የሚያስፈራ ነገር ሳይኖር ሌቦች ወይም ጭራቆች እንዳሉ አድርጎ ስለሚያስብ ይፈራል። ትላልቅ ሰዎችም በምድር ላይ የሌለ ነገር እያለሙ ይፈራሉ። ወይም በቅዠት በተሞላ የታመመ ሕሊናቸው የፈጠሩትን በምድር ላይ የሌለ ነገር እያሰቡ እንደሚፈሩ ተምረናል። እንግዲህ መፍትሄው እግዚአብሔር ለሰው እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ በማለት የገባውን ቃል ኪዳን ማስታወስ አስፈላጊ ነው። የሐዋርያት ሥራ ምዕራፍ 18። ከዚህ በተጨማሪ የእግዚአብሔርን ጥበቃና እርዳታ ማስታወስ ያስፈልጋል። እምነት ፍርሃትን ያስወግዳል። የፈራን ሰው መለኮታዊው ኃይል እንደሚጠብቀውም እምነቱ ያስታውሰዋል። ይህን አስመልክቶ ነቢዩ ዳዊት የተናገራቸው ቃላት ድንቆች ናቸው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራ ብሎ የነገረን መዝሙር 22። እንግዲህ በሁለት ርዕሶች ፍርሃትና
ጥርጥር በሚሉት ደግሞ ለዛሬ አይተናል። የሰማሁት ሰማይና ምድር ሲያልፍ የማያልፈው ቃልህ ከሳሽ ወቃሽ ፈራጅ እንዳይሆንብኝ በልቦና አሳድረህ እባክህ አምላኬ አንተን የማውቅበት ፍቅርን የማስብበት ልቦናውን ማስተዋሉን አትንፈገኝ እያልን ነው በትህትና መስማት ያለብን። ቅዱስ ጳውሎስ ወደ ጢሞቴዎስ በላከው ሁለተኛ መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ብሎ ተናግሯል። ሐዋርያው ቅዱስ ዮሐንስም በመጀመሪያው መልእክቱ መጀመሪያቱ የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 4 ከቁጥር 18 ጀምሮ እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን ወዳለው እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ብሎ እርሱን አምላካችንን በመውደዳችን ለእሱ ፍቅራችንን በመግለጣችን ፍርሃታችን መወገድ እንዳለበት እርሱ እንደሚጠብቀን እሱ በይቅርታው ብዛት ይኸው እየነገረን እያስተማረን ያለው እንድንጸና እንድንጽናናበትና በአይምሯችን የሚመጣ ጥርጥር በሕይወታችን በተለያየ መልኩ በምናቆም በማናቆም የሚያስፈራንን ነገር እንዲያርቅልን ስለሆነ የመለወጥ ሀብትን ስጠን። ለልባችን ልብ ስጥልን። አለማመናችንን እርዳው። እምነት ጨምርልን። ካንተ ጋር እንኖራለን እያልን ግን እነዚህ ነገሮች እያወኩን እያስቸገሩን ነውና እባክህ በሃይማኖት ጸንተን በምግባር ቀንተን በምናውቃት ጸሎት እንድንሟገተው አንተው ኃይል ብርታቱንን ያውም በእኛ ጸሎት እኮ አይደለም በአንተ ቸርነት ነውና እባክህ እርዳን እያልን በእውነት በየዕለቱ በየጊዜው በምናደርሰው ውዳሴ ማርያም፣ መዝሙረ ዳዊት፣ ሌሎችም እግዚአብሔር ባበረታን መልኩ በምናደርጋቸው ወደ እሱ ወደ አምላካችን ልባችን አፍሰን ማረን ይቅር በለን በምንላቸው ጸሎቶች ሁሉ ፈታኛችንን መዋጋት መቻል አለብን። አለበለዚያ እንዶ ዝም ብለን እየሰማን ክርስቲያንን እያልን በትንሽ በትልቁ ምንፈራ ምንጠራጠር ከሆነ ለእሱ ለአምላካችን ያለን ፍቅር የቱ ጋ ነው ብለን እንመሰክራለን። ስለዚህ አምላካችን በሃይማኖት እንድንኖር እንዲረዳን ሁልጊዜም መማጸን አለብን። መለወጥ ማለት ይሄ ነው ለማለት ነው። እንግዲህ በተለያየ መልኩ ልንሰማቸው ከሚያስፈልጉ ትምህርቶች አንዱን ይዘን የተመለስ ነው። ከዚሁ መንፈሳዊ ህይወታችንን ልናበረታበት ከሚገቡ ትምህርቶች አንዱ እንግዲህ ስለ ኃጢአት፣ የአንደበት ኃጢአቶች፣ መንፈሳዊ ዝለት ራሱ ምን ምን እንደሆነ እና የውዳሴና የክብር ፍቅር ምን ምን እንደሆኑ ደግሞ በዚሁ ጉዳይ የምናያቸው ሌሎች መልእክቶች አሉ። እነሱን ደግሞ በክፍል 3 ከሌሎች መርሃ ግብሮች አስከትለን እንመለስባቸዋለን። እስከዚያው ይቆየን። የሰማነውን በልባችን ያሳድር፣ ለፍሬ ለበረከት መድኃኒዓለም ያድርግልን። መንፈሳዊ ውጊያዎች፣ የዲያብሎስ ውጊያዎች ከተባለ ሁለተኛ መጽሐፍ አግኝተን ነው በትርጉም የተገኘውን ወደ እናንተ ያመጣ ነው። ይህንን ሙሉ መልእክቱን ከዚህ ቀደም ወደ እናንተ አድርሰነዋል። ያን ጊዜ ያደረስነውን መልእክት ወደኋላ መለስ ብላችሁ ልትመለከቱት ትችላላችሁ። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። ፈተናችን ሁሉ ከእግራችን በታች ስለ እናቱ ስለ እመብርሃን ብሎ ይጣልልን። በተለይ ደግሞ ሀገራችንን በቀኝ በግራ በፊት በኋላ ሆኖ ፍቅርን እያጠፋ ሰላምን እያናጋ መከባበርን እያራራቀ ያለ ፈታኛችንን በቅዱሳን ጸሎት፣ በጻድቃን፣ በሰማዕታት፣ በእነዚህ ሁሉ በእውነት ሀገራችን ኢትዮጵያ በታመነችባቸው በእናቱ በእመብርሃን አስራት አድርጎ በሰጣት በእሷ በማያሳፈረው ፊት በማያስመልሰው አንገት በማያስቀልሰው ጸሎት በጻድቁ አባታችን በአቡነ ተክለ ሃይማኖት በቅዱስ ገብረ መንፈስ ቅዱስ ኧረ በስንቶቹ በቅዱሳን ሁሉ ጸሎትና ቃል ኪዳን ብሎ መድኃኔዓለም ደጉን መልካሙን ጊዜ ለሕዝባችን ለሀገራችን እንዲያመጣልንና የቸርነቱን ስራ ለሁላችንም እንዲያበዛልን ፈቃዱ ይሁንልን። ለዚህ የኔም የእናንተም ድርሻ በሃይማኖት ሆኖ ምሕረትና ይቅርታን እየለመኑ እርሱ በሕይወታችን በኑሯችን ሁሉ እንዲገባበት እርሱን አምላካችንን ፈቃድ ይሁን ብሎ የእሱን ፈቃድ እየፈጸሙ መኖር ነው። አምላካችን ይህን እንድናደርግ ይርዳን፣ ይደግፈን። አሁንም ዘመነ ማቴዎስን የተባረከ የተቀደሰ ዓመት አድርጎ ለሁላችንም ይስጠን። አሜን። አማላጅቱ እመብርሃን መጨረሻችንን ታሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማደረ ተዋህዶን ለሚያደምጡ ሁሉ አድርሱልን። እናንተም ደግሞ ሰብስክራይብ እያደረጋችሁ መከታተል ከቻላችሁ በዚያም መልኩ እንድታደርጉ ከወዲሁ የተለመደው ማስታወሻ ወደ እናንተ እናደርሳለን። ይቆየን።